ኢትዮጵያውያን አትሌቶች አሁንም ያኮሩን ነው። በሩጫው ዓለም የሚችላቸው የሚፎካከራቸው ጠፍቷል። ትላንት እንደተለመደው አኩርተውናል። ኮርተው ያኮሩን አትሌቶቻችን እነማን ናቸው? የትስ ሮጡ? የስፖርት ዞን የስፖርተኞች ሽልማት ተካሂዷል። ሽልማቱ ላይ ይሸለማል የተባለው ተጫዋች ታዛቢ ብቻ ሆኖ ወጥቷል። ያልተጠበቀው ግን ሽልማቱን የግሉ አድርጓል። ለሽልማቱ ቅድሚያ ግምት የተሰጠው ማን ነበር? አዲሱ ተሸላሚስ? ተሰሙታላችሁ። ኢትዮጵያ ከሱዳን ለምታደርገው የወዳጅነት ጨዋታ አሰልጣኝ ውበቱ አዋተ ለ23 ተጫዋቾች ጥሪ አቀረበዋል። እነማን ናቸው? ካዷ ሚዲያ ይሄንንም ሰማላችሁ። አድማጮቻችን ቪዲዮአችንን እያያችሁ ከወደዳችሁ ላይክ አድርጉን፣ ሰብስክራይብ ማድረጉንም አትርሱ። የደውል ምልክቷን ከተጫናችሁ አዷ ሚዲያ የሚሰራቸው ቪዲዮዎች ቀድመው ለእናንተ ይደርሳሉ። ይሄው ተከታተሉን። በጋቦን የ10 ኪሎ ሜትር ውድድር ተካሂዷል። በውድድሩ ኢትዮጵያውያን አትሌቶች ድል ቀንቷቸዋል። በሴቶቹ 10 ኪሎ ሜትር ሩጫ ላይ አንቺናሉ ደሴ 34 ደቂቃ ከ24 ሰከንድ በመሮጥ አንደኛ ሆናለች። ተፎካካሪዎቻችን ኬንያውያን ሁለተኛና ሶስተኛ ሆነው ወጥተዋል። አራተኛ አልማዝ ሳሙኤል 35 ደቂቃ ከ12 ሰከንድ ገብታለች። አለሚቱ ታሪኩ ይህቺም የኛዋ ልጅ ነች 35 ደቂቃ ከ18 ሴኮንድ በመግባት አምስተኛ ደረጃን ይዛለች። በወንዶቹ ውድድርም የሁለተኛነት ስፍራን ይዘናል። ገመቹ ዲዳ በ30 ደቂቃ ከ10 ሰከንድ ሁለተኛ ሆኗል። ሶስተኛና አራተኛ የኛ ስፍራዎች አይደሉም። አምስተኛ በረከት ነጋ 31 ደቂቃ ከ06 ሰከንድ በመሆን ውድድሩን ፈጽሟል። ውድድሩ ቅዳሜ ለእሁድ አጥቢያ የተካሄደ ነው። በድል አጠናቀናል። የስፖርት ዞን ሽልማት ተካሂዷል። የአመቱ ምርጥ ወጣት ተጫዋች ይፋ ሆኗል። የአመቱ ምርጥ ተጫዋች በመባል ከቅዱስ ጊዮርጊስ ጋር የቤት ኪንግ የኢትዮጵያ ፕሪሚየር ሊግን ያሸነፈው ጋቶች ፓኖም በአመቱ ምርጥ ተጫዋች ዘርፍ አሸናፊ ሆኗል። አቡበከር ናስር ሽልማቱ አምልጦታል። በመሰናዶ ላይ ታድሞ ነበረ። ለጋቶች ፓኖም ሲያጨበጭብ ተመልክተነዋል። የ2014 ዓመተ ምህረት የስፖርት ዞን የአመቱ ምርጥ ወጣት ተጫዋች በሐዋሳ ከተማ የውድድር ዘመኑን ያሰለፈው ብሩክ በየነ አሸናፊ ሆኗል። የአመቱ ምርጥ ምስጉን ዳኛ ዘርፍ ኢንተርናሽናል ዋና ዳኛ ዶክተር ኃይለ ኢየሱስ ባዘዘው በኮከብ ዳኝነት የአመቱ ምርጥ ተብለው ተሸልመዋል። የአመቱ ግብ ጠባቂ በመባል ደግሞ የቅዱስ ጊዮርጊሱ የቤት ኪንግ የኢትዮጵያ ፕሪሚየር ሊግን ያሸነፈው ቻርልስ ሉኳዋጊ በአመቱ ምርጥ ግብ ጠባቂ ሆኖ የዘርፉን አሸናፊነት ተቀብሏል። የ2014 የስፖርት ዞን የአመቱ ምርጥ አሰልጣኝ በመባል ቅዱስ ጊዮርጊስ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ያደረገው አሰልጣኝ ዘሪሁን ሸንገታ አሸናፊ ሆኗል። በነገራችን ላይ ቅዱስ ጊዮርጊሶች ከአልሂላል ጋር በአምዱርመን ስቴዲየም ያደረጉትን ውድድር ተሸንፈዋል። እነ ዘሪሁን ሸንገታን ጨምሮ እነ ጋቶች ፓኖም በሽልማት ስነስርዓቱ ላይ ሳይገኙ አልፏል። የ2014 የአመቱ ምርጥ ደጋፊ ዘርፍን ደግሞ የባህር ዳር ከነማ ደጋፊዎች አሸናፊ ሆነዋል። ፋሲል ከነማና የቅዱስ ጊዮርጊስ የስፖርት ክለብ ደጋፊዎች ሲፎካከሩ ነበረ። ለነሱም ለእውቅና ዋንጫ ተሸልመዋል። የአመቱ ምርጥ ጎል አሸናፊ ሲገለጽ ኤርትራዊው የኢትዮጵያ ቡና ተጫዋች ሮቤል ተክለ ሚካኤል ከሰበታ ከነማ ከርቀት ላይ ባስቆጠራት ግብ አሸናፊ ሆኖ ተመርጧል። በዚህም ሙገሳ እየተቸረው ነው የሚገኘው። የስፖርት ዞን የአትሌቲክስ በወንዶች ዘርፍ በኦሪጎን የዓለም አትሌቲክስ ሻምፒዮና በማራቶን ወርቅን ለሀገሩ ያስገኘው ታምራት ቶላ ልዩ የአትሌቲክስ ዘርፍ አሸናፊ ሆኖ ተመርጧል። ሌሎች ሽልማቶችም ሲካሄዱ ነበረ። በምሽቱ በሕክምና ዘርፍ ዶክተር ማሞ ዴክሲሳ አሸናፊ ሆነው ተመርጠዋል። የቤት ኪንግ ኢትዮጵያ ካስተናገዱ ከተሞች መካከል ባህር ዳር ከተማ ድንቅ ዝግጅት በማስተናገድ በስፖርት ዞን ሽልማት
የሰባተኛው ዙር አሸናፊ መሆናቸው ታውቋል። የስፖርት ዞን የታሪክ አሻጋሪ የሆኑ ግለሰቦችንም እውቅና ተሰጥቷቸዋል። እውቅና ካገኙት መካከል ክቡር አቶ ይድነቃቸው ተሰማ የታሪክ አሻጋሪ ሽልማትን አሸናፊ ሆኗል። በህይወት ብናጣቸውም ቤተሰባቸው ነው ይህንን ሽልማት የተቀበለው። በብሔራዊ ቡድን በረዳት አሰልጣኝነት የሰሩት አሰልጣኝ ከማል አህመድ ሌላኛው የታሪክ አሻጋሪ ተሸላሚ ናቸው። በአትሌቲክሱ ዘርፍ እንደ ኃይሌ ገብረስላሴ፣ ደራርቱ ቱሉና ብርሃን ያደሬን የመሳሰሉ ሯጮችን ለሀገራችን ያበረከቱት ዶክተር ወልደ መስቀል ኮስትሬ ተሸልመዋል። ዶክተር ወልደ መስቀል ኮስትሬ ሀገራቸውን በአምስት ኦሎምፒክ ሲመሩ 25 ሜዳሊያዎችን ያስገኙ ድንቅ ባለታሪክ ናቸው። በአራተኛው የታሪክ አሻጋሪ ሽልማት የአሸናፊ ዘርፍ ደግሞ ጋዜጠኛና የእግር ኳስ ታሪኮችን ሰንዶ በመያዝ የሚታወቀው ገነነ መኩሪያ ተሸልመዋል። የታሪክ አሻጋሪ የህይወት ዘመን ሽልማት በአትሌቲክሱ ዘርፍ በኦሎምፒኩ የሀገሩን ባንዲራ ያውለበልበው ምሩጽ ይፍጠር ተሸልሟል። ምሩጽ ይፍጠር በህይወት ብናጣውም ልጁ ቢኒያም ምሩጽ በስፍራው በመገኘት ሽልማቱን ወስዷል። በእንዲህ መንገድ ትላንትና የተካሄደው ውድድር የሽልማት መርሃ ግብር ደምቆ አምሽቷል። ከአቡበከር ናስር አለመሸለም ውጪ ድንቅ ሽልማት ነበረ ሲሉ ብዙዎች እያወደሱት ነው የሚገኘው። ኢትዮጵያ ከሱዳን ለምታደርገው የወዳጅነት ጨዋታ አሰልጣኝ ውበቱ አባተ 23 ተጫዋቾችን ወደ ቡድኑ እንዲቀላቀሉ ጥሪ አቅርበዋል። የኢትዮጵያ ብሔራዊ ቡድን ከሱዳን ብሔራዊ ቡድን ጋር መስከረም 13 እና መስከረም 16 በአዲስ አበባ አበበ ቢቂላ ስቴዲየም የወዳጅነት ጨዋታውን ያከናውኗል። ለዚህ ጨዋታ እንዲረዳም የብሔራዊ ቡድናችን ዋና አሰልጣኝ ውበቱ አባተ 23 ተጫዋቾች ወደ ቡድኑ እንዲቀላቀሉ ጥሪ አድርገዋል። ጥሪ የተደረገላቸው ተጫዋቾች ግብ ጠባቂው በረከት አማረ ከኢትዮጵያ ቡና፣ ሰይድ ሀብታሙ ከአዳማ ከተማ፣ ዳንኤል ተሾመ ከድሬዳዋ ከተማ፣ ተከላካዮቹ አስራት ቱንጆ ከኢትዮጵያ ቡና፣ ሶሎሜን ሐሚድ ከቅዱስ ጊዮርጊስ፣ ሄኖክ አዱኛ ከቅዱስ ጊዮርጊስ፣ ረመዳን የሱፍ ከቅዱስ ጊዮርጊስ፣ ምኞት ደበበ ከቅዱስ ጊዮርጊስ፣ ጌት ጋትኩት ከሲዳማ ቡና፣ አስቻለው ታመነ ከፋሲል ከነማ፣ ፍሬዘር ካሳ ከሀዲያ ሆሳህና፣ አማካኞቹ ደግሞ ጋቶች ፓኖም ከቅዱስ ጊዮርጊስ፣ አማኑኤል ዮሐንስ ከኢትዮጵያ ቡና፣ ሽመልስ በቀለ ከኤልጓን የግብጽ ቡድን ነው ክለብ ነው፣ ስራፌል ዳኛቸው ከፋሲል ከነማ፣ በዛ በመለዮ ከፋሲል ከነማ፣ ታፈሰ ሰለሞን ከሲናማ ከፋሲል ከነማ፣ መሱድ መሐመድ ከአዳማ ከነማ፣ ከነአን ማርከነ ከመቻል፣ አጥቂዎቹ በረከት ደስታ ከመቻል፣ ዳዋ ሁቴሳ ከአዳማ ከነማ፣ ይገዙ ቦጋለ ከሲዳማ ቡና፣ ቸርነት ጉግሳ ከቅዱስ ጊዮርጊስ በመሆን ስብስቡን ይቀላቀላሉ ተብሏል። በዚህ ስብስብ ውስጥ አቡበከር ናስር አለመካተቱ ብዙዎችን እያነጋገረ ነው የሚገኙት። እነዚህ በብሔራዊ ቡድኑ ይካተታሉ የተባሉት ይፋ የተደረጉት ተጫዋቾች በሙሉ ከዛሬ ጀምሮ በጁፒተር ኢንተርናሽናል ሆቴል ተገኝተው የጋራ ልምምድና የጋራ ቆይታ እንዲያደርጉ ነው የጥሪ እየተደረገላቸው የሚገኘው። ከኢትዮጵያ ውጪ የተጠሩ ተጫዋቾችም ይህንን የተጣለባቸውን ኃላፊነት ለመወጣት ወደ ሀገራቸው እንዲገቡ ነው የተነገራቸው። ከኤልጋውና የተጠራው ሽመልስ በቀለ ከነዚህ መካከል ይጠቀሳል። በዚህ የአቋም መፈተሻ ጨዋታ ላይ ብዙ ነገር እናገኛለን ተብሎ ይጠበቃል። ኢትዮጵያ ለኢንተርናሽናል ጨዋታው የምታደርገውን ዝግጅት ጥሩ ያደርግላታል ተብሏል። መስከረም 13 እና 16 ነው ይህ ጨዋታ የሚደረገው። በዚህ ውድድር ላይም ጥሩ ነገር ይገኛል ተብሎ ነው የሚጠበቀው። በዚህ ውድድር ላይ ኢትዮጵያ ቡና እና የቅዱስ ጊዮርጊስ የስፖርት ክለቦች በርካታ ተጫዋቾችን ጠርተዋል። በተለይ የቅዱስ ጊዮርጊስ ተጫዋቾች በደርሶ መልስ ጨዋታው መሸነፋቸውን ተከትሎ እዚህኛው የማጣሪያ ውድድር ላይና
ሌሎች ኢንተርናሽናል ጨዋታዎችን ስለምናደርግ ሙሉ ትኩረታቸውን ስለሚሰጡ ጥሩ ነው እየተባለ ነው ለብሔራዊ ቡድኑ። በእርግጥ እኛን ወክለው ነው በአፍሪካ መድረክም እየተሳተፉት፣ ግን በዛ ውድድር ላይ በደርሶ መልስ ማሸነፍ አልቻሉም፣ ከውድድሩ ወጥተዋል። ፊታቸውን ወደዚያ ዙረው ደግሞ ሌላ ታሪክ ሌላ ድል ያስመዘግባሉ ተብሎ ነው የሚጠበቀው። ለማንኛውም ለኢትዮጵያ ብሔራዊ ቡድን መልካም ምኞትን እንመኛለን፣ ጥሩ ነገር እንዲገጥመንም እንመኛለን። ካዱዋ ሚዲያ መረጃዎችን እንዲህ ባለ መንገድ ነገርናችሁ። ሰብስክራይብ አድርጉ፣ የደውል ምልክቷን ተጫኑ። ሌሎች መረጃዎችንም በጊዜው በትኩሱ ታገኛላችሁ። ቸር ያቆየን።